ማልኮሚክስ ኢትዮ በዩቲዩብ በፌስቡክ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ። ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? ዛሬ ላሳያችሁ የፈለኩት ቀላልና ፈጣን የሆነ ጣፋጭ የሆነ ብስኩት ነው። እንደምትወዱት ተስፋ አደርጋለሁ። ያው እናንተ ቤታችሁ ልትሰሩ ትችላላችሁ፣ እኔም ቤት የምሰራውን ሼር ላድርጋችሁ ብዬ ነው። በመጀመሪያ የሚያስፈልገን 2 ኩባያ ፍርኖ ዱቄት፣ ለማንኛውም ነገር የሚሆነውን ዱቄት እንጠቀማለን። 1/3 ኩባያ የሚሆን ሱካር፣ ቤኪንግ ፓውደር 1 የሻይ ማንኪያ፣ ጨው ደግሞ ግማሽ የሻይ ማንኪያን ጨምርና ዱቄታችንን እናዋህዳለን። ዱቄታችንን በደንብ ካዋሃድነው በኋላ በመቀጠል እንቁላል እንጨምራለን። እንቁላል 2 ነው የሚያስፈልገን። 3 የሻይ ማንኪያ ወተት፣ ግማሽ የገበታ ቅቤ፣ ግማሽ ኩባያ ማለቴ ነው። በዚህ መልኩ ከቀላቀልነው በኋላ በእጃችን እናሸዋለን ለ1-3 ደቂቃ ያህል አካባቢ። እንደዚህ ካደረግነው በኋላ ለ3 ደቂቃ ወይ እስከ 5 ደቂቃ አካባቢ ከድነን እናስቀምጠዋለን። ከዛ ወደ ማዳመጥ እንሄዳለን። እንግዲህ አብራችሁኝ አዳምጡ። ሊጡ ለስላሳ ስለሆነ ለማዳመጥ ራሱ በጣም ቀላል ነው። ከዛ ጫፉን ቆርጠን እናወጣዋለን፣ ያው ቅርጹ የምንፈልገውን አይነት እንዲመጣልን። ድጋሜ አዳምጠን ያንንም መስራት እንችላለን። እጃችን ላይ ስለሆነ ቅርጹ የምናወጣው እጃችን እንዳይቆርጠን ያው ጥንቃቄ ማድረግ አለብን። ደግሞ እጄን አስቆረጠችኝ እንዳትልኝ። ያው በዚህ መልኩ ሁሉንም እንደዚህ ቅርጽ ካወጣን በኋላ ዘይታችንን መካከለኛ ሙቀት ላይ አድርገን እናዘጋጀዋለን። በጣም ከጋለ ወዲያውን ይበስልና ከውስጡ ሳይበስል ከላዩ ብቻ ይጠቁርብናል። ስለዛ መካከለኛ የሆነ ሙቀት ነው የሚያስፈልገን። ዘይት ላይ ካደረግነው በኋላ መተው የለብንም። ቶሎ ገልበጥ ገልበጥ ማድረግ አለብን በደንብ እንዲነፋ። ያው እንደምታዩት ቆንጆ ከለር ነው ያለው፣ ያምራል። ሲበላም በጣም ነው የሚጣፍጠው። አጠገቤ ብትሆኑ ባቀምሳችሁ ደስ ይለኝ ነበር፣ ያው ግን አጠገቤ ስለሌላችሁ ሞክሩት፣ ትወዱታላችሁ። ይህን ይመስላል እንግዲህ። ከላዩ በደንብ ከሽከሽ ይላል፣ ውስጡ ለስላሳ ነው። ከ2-3 ቀን በላይ አራት ቀን መቆየት ይችላል። ከወደዳችሁት ሀበሻ ታለንት የሚለውን ፔጄን ሰብስክራይብ አድርጉልኝ። እንዲሁም ኢንስታግራሜን ሀበሻ ታለንት የሚል ፔጅ አለኝ። የተለያዩ የእጅ ስራዎችን፣ ሂና የምግብ ስራዎችን እሰራለሁ። ብትከታተሉኝ የማውቀውን አካፍላችኋለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ማልኮሚክስ ኢትዮ በዩቲዩብ በፌስቡክ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ።